እንዴት ከረምክ ወዳጄ ባለም በደስታ ነው በመናብህ እምነትን ወላጅ አንተ በቃል ውብ ከያን አንድም ደቀ መዝሙር ከመምህር ጠይቋው እንዲማር አንድም ሲደሰት ውስጡ እንዲባስክ ለውና ሁሌ ተማሪ የሚያቀናው ደግሞ አስተማሪ ውዳሴ ምስራች እንጂ ደስታዬን በሆድ ያቅፌ አንተ ዘንድ መጣው የኔባ ለነግርህ የልቤን ካባ ምንም ውስጤ ቢቀበል ምንም ነፍሴ ብትረዳ ያልከው ነገር ይገርመኛል ነው ቃል የእምነት ዳ የመስጠት ታላቅ ኃላፊነት የተጣለበትም መሆኑን በሚገባ እንገነዘባለን። የህዝባችንን ጤና የሚያጎለብቱ የመዝናኛ የስፖርት ስፍራዎች የባህል ማዕከላት ግንባታን ጨምሮ መንፈስን የሚያድሱ የህዝብ ማረፊያ ስፍራዎችን ለማስፋፋትም የተለየ ትኩረት ሰጣለን። አዲስ አበባን የኢትዮጵያ የባህል ማዕከል በማድረግ
የቱሪዝም መስህብ እንድትሆን በቁርጠኝነት እንሰራለን። እምነት ጥላችሁብን ድምጻችሁን የሰጣችሁን ውድ የከተማችን ነዋሪዎች ከምንም በላይ አለቃችን እናንተ ናችሁ። እኛ ቃላችንን ጠብቀን እምነታችሁን ሳናጓድል ዝቅ ብለን ልናገለግላችሁ ተዘጋጅተናል። አባቶቻችን ጀግና ብራቸው ተመን ማድረግ ቀጥቶ ተሳለ። ዓለም ብርቱ የሂስራ የተጨው የአዲስ አበባ የዘመናት ቆጥንሽና መከራ አልጋ እንዳይሆንባቸው በቆረጡ ልጆቿ ሲፈታ እንነው ቀና ብለን አንዳፍታ ባየኸው ዛሬ ሌታ ከድሮርጅና ሊገላግል አዲስ አበባን ሊያወጣት ከጉራንጉር ሰፈራ እንዴት ያለ ይታታየ እንዴት ያለ ይሰራ ለአዲስ አበባ ዳግም ውልደት እንዴት ያለ ናፋለመላት ምን ባለ ፈጠራ ምጥቀት እንዴት ያለ ውብ ንድፍ ተሳለላት ምን አይነት ተአምር ተነደፈላት እንዲህ ስሟ ታድሶ ታየላት በምናብ አጉሊ መነጽር
ሰርስሮ በጥልቀት ማየት ለሚቻለው ለካንስ ባረጀው ውስጥ አዲስ አለ። ቆሻሻው ውስጡ ንጹህ ነው። የተሸፈነውን የሚገልጥ ግርዶሹን ገፎ የሚያስወግድ ከፍ ያለ ምናብ እስካለ በብናኝ አፈር ውስጥ ያገር ወርቅ ተደብቆ የተከለለ ለካስ ረክሶ በተጣለው መካከል እውነትም እንኳን ድቅድቅ ጨለማን ከላያችን የሚገፈው ከተማችንን በብርሃን የሚያደምቀው ለካንስ ደንቃራውን በምናባችን ወገግታ ከፊታችን ማጥፋት ነው። ድብቅን ካለበት ፈልጎ የተኛን ከእንቅልፉ የሚያነቃ በአዲስ አበባ አዲስ ውልደት የታየው እውን ሆኖ ሲነቃ የብርቱ መሪዎቿ ምናብ ከፍታ ነው ለካ። አለቀ ደቀቀ በቃ። ነበርና ጣሊያን መጣ ሄደ ተመለሰ፣ እንግሊዝ መጣ ሄደ ተመለሰ፣ ሙሴ የብቻ ቀረ ቤትየን ተመሰበረ ተባበረ ተሰበረ የተደረሰበት ሁኔታ አለ። ግን በዛ ዘመን የተገነቡ ቤቶች ዛሬ ለቅርስ እናያቸዋለን ማለት ነው። እንንከባከባቸው ዛሬ አይኑ ምንላቸው ያኔ ሲገነቡ ተቋሙ ነበር። ዛሬ ከተገነቡ በኋላ ቅርስ ናቸውና የቱሪስት መስህብ እያደረጉ ናቸው። በምናብ ምጥቀት ተመስጦ በመፍጠር ጥበብ የተራቀቀ ውበትን በአዲስ ለመከሰት መሻቱን በእውቀት ያወቀ እንዲያ ነው ባለቅኔ በስነ ውበት ሐሳቡ ከሌሎች በልጦ የላቀ። ዛሬ አዲስ አበባን እየሰራ ያለው አእምሮ ስልጡንነት ገብቶታል አሳምሮ። ስነ ውበትን ያደንቃል፣ ተፈጥሮን ያፈቅራል። ለዚያም ነው የአዲስ አበባ ዳግም ውልደት ስነ ውበት የሰው እስትንፋስ እንደሆነ የገባው ሰው የጠቢብ ነፍስ ፍላጎት የባለቅኔው ነው የምለው። አይደለም እንዴ መምህር? እስኪ አንተ ባለቅኔው ንገረኝ። ስነ ውበት በዘመናዊ ከተማ ግንባታ ውስጥ እንደ ቅኔ የሚሰናኝ አይደለም እንዴ? የፍላጎቱን ጥማት በስልጡን ሰው ኑሮ ዘዬ ሆኖ የሚገኝ
አዲስ አበባ ለትንሳኤዋ እንደ አዲስ ስትዘምን ለስነ ውበት ስፍራን ካልሰጠች ታዲያ ምኑን ዳግም ተወልዳ እንደ ስሟ አዲስ ሆነች? ትርክምክም ኑሮውን እንደ ደስታ ተቀብሎ የኖረ አእምሮ ካልሆነ በቀር ሌላ ማን ነው በአዲስ አበባ እንዲህ ማጌጥ ቅር የሚሰኝ በመዲናዋ እንዲህ ማማር? ዛሬ እየተሰራች ያለችው መዲናችን የለውጥ ትጋት ስኬት አበባ ባልሆነች ለነጸጋዬ ገብረመድህን ለአገር ባለውለታ ጠቢባን ድንጋይ ጠርበን አሳምረን በአደባባይ ሐውልት ባላቆመ። ምስጋና ይሁን ለእነርሱ ከተማችንን ለማዘመን የአብርሆትን ችቦ ለለኮሱ የአዲስ አበባን ስልጣኔ ከዘመን አልፈው ለተመኑ ክብር ይሁን ለእነርሱ ለዚህ ታላቅ ራዕይ ለታመኑ።
ለማያደርጉት ደርሰው ቃል የማይገቡ ቃል ለገቡት የማይተኙ መሪዎች ባይኖሩ ኖሩ የአዲስ አበባን በአዲስ መወለድ በጥንስ ሳለ ጉም ሆኖ ይቀር ነበር ድሮ። የበለጸገች ኢትዮጵያን ለማየት መዳረሻው ከተሜነት ለሆነ መንግስት ለሀገር አህጉር ሁሉ ትሆን ዘንድ ለአብነት ዘመናዊ በለውጥ ልጆቿ የተኳለች መሶበ ወርቅ ናት ናሙናዊ። ለአፍሪካዊ ወንድሞቻችን የተስፋ ስኬት መለኪያ በራስ ምናብ አምራውባ ለተሰራች ከተማ አዲስ አበባ ተምሳሌቷ ለኢትዮጵያውያን የአይን ማረፊያ። የአዲስ አበባ ታምራዊ መለወጥ በዚህች አጭር ጊዜ እንዴት ሆነ ለሚጠይቅ በልጆቿ ትጋትና ፍጥነት መርህ ገፍቶ አጣድፎት እንደሆነ ይሄን ተምሮ ይወቅ። የመዲናችን ትሩፋቶች እንደ አረም ተነቅለው ተጥለው የነበሩ ነባር ውበቶቿ ጎምርተው አምረው እንዲህ የበቀሉ አዳዲስ ግንባታዎቿ ተፈልቅቀው ነው ከልጆቿ ግብረቃሉ። የአዲስ አበባ ትንግርታዊ አዲስ ውልደት ላየው ሁሉ ማስደመሙ ሰውን ማዕከል ተደርጎ መፈጸሙ በተቻለው አቅም የሌለውን አስቦ መጥቀሙ ሰውነትን አስቀድሞ ነው በተቻለው ሁሉ አቅም ተግባራዊነትን አጽንቶ ነው ከግብሩም ግድፈትን ተምሮ ነው እግር በእግር መታረሙ። ከተሜነት የሰው ልጅ የብልጽግና መዳረሻ የኢትዮጵያ የዓለም ከተሜ መሆን ማለት ወደ ብልጽግና መቀራረብ ማለት የሰው ልጆች ኑሮ ምቹ የሚያደርግ ሰርቪስን የሚያቀርብ ነገሮች በተሻለ መንገድ የሚሟሉበት የኑሮ ዘዴ ከተሜነት ነው። ሕክምና ፈልግ አቅራቢያ ነው፣ ትምህርት ፈልግ አቅራቢያ ነው፣ ትራንስፖርት መኪና ማለት መሆን አይጠበቅብህም፣ ደውለህ መጓጓዝ ትችላለህ። ብዙ ነገሮች ስሉት ሆነ ሰዎች ላይፋቸው ቀለል እንዲል የሚያደርግ ሲቪሊቲን ዝመናን የሚያመጣ ነው ዘዴ ከተሜነት ነው። ከኢኮኖሚ አንጻር ደግሞ ያየን እንደሆነ ከተሞች ለንግድ፣ ለኢንዱስትሪ፣ ለስራ ፈጠራ፣ ለቴክኖሎጂ ቅርብ ናቸው። አዲስ አበባ የኢትዮጵያ አጠቃላይ ሀብት 50% ገደማውን ይይዛል። ለምን? ብዙ ንግድ፣ ብዙ ኢንዱስትሪ፣ ብዙ ፈጠራ ያለበት ከተማ ስለሆነ። አዲስ አበባ አዲስ አበባ ታድሳ ተውባ በጣም ዘመና ታብባለች ገና ገና አዲስ አበባ አዲስ አበባ ታድሳ ተውባ በጣም ዘመና ታብባለች ገና አዲስ አበባ በመስከረም ፈክታ በአዲሷ ከተማ እድዋን ከደስ አለ አዲስ አበባ አብረህ ታብባለህ ገና አዲስ አበባ ታድሳ ተውባ በጣም ዘመና ታብባለች አዲስ አበባ ታድሳ ተውባ በጣም ዘመና ታብባለች ገና አዲስ አበባ በመስከረም ፈክታ በአዲሷ ከተማ ሕዝቤ እንኳን ደስ አለ እንደ አዲስ አበባ አብረህ ታብባለህ ገና አዲስ አበባ ታድሳ ተውባ በጣም ዘመና ታብባለህ ገና በዓለም ታሪክ ተመዝግቦ በሰው ጊዜ እስከ ዛሬ እንደታየ የዓለም ስልጣኔ ቁንጮች የተፈጠሩት በወንዝ ዳር ኗሪዎች ነው። በወንዞች ዳርቻ አቅራቢያና ዙሪያ ታላላቅ ከተማዎች ከትመዋል። በወንዝ ፍቅር ተነድፈው ባለቅኔዎችም ታላላቅ ቅኔዎችን ወልደዋል።
ሼክስፒር ለንደንን ከፍሎ ለሚፈሰው ለቴምስ እንደጻፈው ነው አንተም ጸጋዬ ገብረመድኅን ለአዋሽ ቅኔ የዘረፍከው። ታዲያ ምነዋ ለአዲስ አበባ ወንዞች ብዕርህ አልተነሳም ስል ጥያቄ አላነሳም። የከተማ ወንዞቻችን ሞተው ነበር እስከ ዛሬዋ ቀን መልካቸው ቅኔን አልተጣራ። ታዲያ ሐሳቤ ጥበብን ውለጅ ይለኛል፣ ልቤም ዝም ብለሽ ዘምሪ ዘምሪ ፈክሪ ለዓለም ሁሉ ተናገሪ፣ ነፍሴም እንዲህ ተንሳፈፊ ብዕሬም አዲስ ቅኔ ጻፊ። ሐሳቤ ተጠበቢ ቢል ለአንቺ ያለኝን እውነት ቢያውቀው ከአንጀት ያልቅሽ አልቅሽ ይለኛል። ለሀገሬ እምባዬ እንደ ወንዟ ጅረት ነው። ለምን አትበይኝ ኢትዮጵያ ምክንያቱን አላውቅም እኔ፣ በቃ ባሰብኩሽ ቁጥር እምባምባ ይለኛል ባይ ነው። ድሮም ከልብ ካልሆነ መች ይመጣል የሰው እምባ፣ ቅኔም ከአንጀት ሲማጥ ነው እንደ መስከረም የሚጠባ። እንኳን ሆነልሽ አዲስ አበባ ዘመንሽ በአዲስ ባተ፣ እርግማን መሳይ ጥቁር ደመናሽ ያለፈ ክረምትሽ የው ከተተ። ወንዞችሽ እንኳን ታክመው ለቀድሞው ሕያው ሆኑልሽ፣ መዲናችን በለውጥ ልጆችሽ ሰይ ዳግም ተነሳሽ። በምናባችሁ አይታችሁ ላሰባችሁ፣ በግብር ሌት ተቀን ለተገለጣችሁ፣ ለሰራችሁ ለተጋችሁ፣ ቃል ሰጥታችሁ በቃላችሁ ለከበራችሁ፣ እንደ ስሟ ስም ለተከላችሁ ታሪክ ይክፈላችሁ። ለእናንት ባለ ታሪኮች ለሀገር ልዕልና ነፍሳችሁ በትጋት ለምትገኝ በምስጋናችሁ መጠን ትክክል በውዳሴያችሁ ለክቼ ባልቀኝ ከሀገራችን ሕዝብ ዜማዎች ተውሼ ልመርቃችሁ እንዲህ አያቅተኝ።